ሰላም ሰላም የዋሽራ አካዳሚ ተከታታዮች እንደገና ተመልሻለሁ። እንደምትከታተሉኝ ተስፋ አደርጋለሁ። ካቆምንበት እንቀጥላለን። ባለፈው ያቆምነው ስለ conditionals ከconditionals ደግሞ if else አውርተን ይሄንን ኮድ ጽፈን ያቆምነው። ኮዳችን እየረዘመ ስለሄደ ይሄኛውን ኮድ ካት አድርጌ ያወጣውና ሌላ ቦታ አስቀምጠዋለሁ ማለት ነው። ለምሳሌ ምናልባት ከፈለኩት at some point just file create አድርግና any file እዚህ ጋር ላስቀምጠው resource.js ከምንሰራው ቱቶሪያል ጋር ምንም አያገናኘውም። ይሄ ምናልባት ከፈለኩት ብዬ ነው ማስቀምጠው። እዛ ጋር ተቀምጧል። ምናልባት ከተፈለገ ተጠቀምበታለሁ ወይም ደግሞ ጊታብ ላይ ስቶር ይደረጋል ማለት ነው። አሁን እዚህ ጋር እንቀጥላለን። yes ዛሬ ስለምንድነው የምናወራው? ስለ conditional አውርተናል። አሁን መቀጠል ያለብን ስለ arrays ይሆናል ማለት ነው። arrays means to store different data types in one collection. I will show you how we write. It could be let or const. Yeah, let's go for let. For instance, names or numbers. And here I can put 1, 2, 3, 4, 5, 6. So console.log, how many numbers do I have? Numbers.lengths. check ለማድረግ ያው refresh ማድረግ አለብኝ ይሄንን and ደምታት 6 ቁጥር አለ ማለት ነው። እቺኛዋን ላይ የመጀመሪያዋን ኢንዴክስዋን ላይ የመጀመሪያዋን ቫልዩ በፈልግ የሚጀምሩት የተቀመጡት ኢንዴክስ አላቸው። እቺ 0 1 2 3 4 5 ስለዚህ console.log numbers 0 የመጀመሪያውን ከፈለኩ 0 ላይ ነው ማለት ነው። ስለዚህ ሪፍሬሽ ባደርገው 6ን ደግሞ በፈልግ console.log numbers ስለዚህ ኢንዴክሱን መቁጠር አለብኝ 0 1 2 3 4 5 እንዳያችሁት እዚህ ጋር length ያገኘ ነው። let length we can call it len number of numbers times length ይሄ length ይሰጠናል ማለት ነው። እዚህ ጋር 0 1 2 3 4 5 ከሆነ ከሌንግዙ ባንድ ነው የሚያንሰው ማለት ነው። ስለዚህ ምን እናደርጋለን? last index let last index is equal to len minus 1 ነው ማለት ነው። ስለዚህ እዚህ ጋር የምናገኘውን ዋጋ 5ን በማስገባት የምናገኘውን ዋጋ 6ን by the way 6 ምን ማድረግ እንችላለን? መቀየር እንችላለን። last index ብለን መቀየር እንችላለን ማለት ነው። በዚህ ጊዜ ምንድነው አሬያችን ሲያድግ ለምሳሌ 7 8 9 10 አሁን እዚህ ጋር ፕሪንት የሚያደርገው 10 ነው ማለት ነው። ምክንያቱም ሌንግዙም ያድጋል። ስለዚህ ላስት ኢንዴክሱን ካልኩሌት አድርጎ ይሰጠናል ይላል። ለምሳሌ ደግሞ ሞዲፋይ ማድረግ ብንፈልግ አንዳቸውን የመጀመሪያው ለምሳሌ ከአንድን 10 ማድረግ ብፈልግ 0 ስለዚህ ቫልዩ ቀጥታ እዚህ ጋር ከሰጠሁት ለምሳሌ 0 የነበረው 10 ባደርገው console.log numbers ይሄ ከዚህ በኋላ 10 ሆኗል ማለት ነው። እንደገና እስኪ 4ን እንቀይረው console.log not like that sorry numbers dot 4ን ለማወቅ 0 1 2 3 40 40 console.log
numbers ያ አሁን አራት የነበረውን አራት ሞዲፋይ አደረኩት ማለት ነው ስለዚህ ዛሬ array እንዴት ክሬት እንደምናደርግ ሲጋየን ከዛ በኋላ ሌንግዙ እንዴት ማግኘት እንደምንችል ከዛ በኋላ ደግሞ በኢንዴክሱ መሰረት ቫልዩዎችን ማውጣት እንደምንችል ለምሳሌ የመጀመሪያውን ይሰጠናል ይሄ ደግሞ last index length of the array -1 ከዛ last value ራሱ ደግሞ ማግኘት እንችላለን ይሄ ደግሞ ሞዲፋይ ነው array የመጀመሪያውን value ሞዲፋይ አደረኩት የመጨረሻውን value ለምሳሌ ሞዲፋይ ማድረግ ቢያስፈልግ what we do last numbers last index and we can give any value 10 የነበረውን ወደ 100 ብቀይረው ወይ የፈለጋችሁ ቁጥር ማስገባት ትችላላችሁ ወይ መቀየር ትችላላችሁ እንደምታዩት 100 ሆነ ማለት ነው እንግዲህ array በጥቂቱ ይሄን ይመስላል ካሁን በኋላ array በተለያየ ቦታ ይመጣል እንጠቀምበታለን ማለት ነው ወደ ሌላ ክፍል ከመሄዳችሁ በፊት ፕራክቲስ አድርጉ ይሄን የሰራውትን ስቴፕ ባይ ስቴፕ ድገሙት መልካም ጊዜ